በኮሮና ቫይረስ ወረርሽኝ ምክንያት ኢኮኖሚው ላይ የሚደርሰውን ጫና ለመቋቋም የሚያግዝ 2.2 ቢሊዮን የአሜሪካን ዶላር ከለጋሽ አካላት ለማምጣት በመንግስት እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ አየር መንገድ የካርጎ አገልግሎትን በማሳደግም ለአፍሪካ ሀገራት መመኪያ መሆኑ የሚደነቅ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ሞላ አለማየሁ። በጠቅላይ ሚኒስትሩ የሚመራው የኮቪድ-19 ወረርሽኝ ለመከላከል የተቋቋመው የሚኒስትሮች ኮሚቴ ከገመገማቸው ጉዳዮች መካከል የኢትዮጵያ አየር መንገድ የስራ እንቅስቃሴ አንዱ ነው። የድርጅቱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ባቀረቡት ሪፖርት የመንገደኞች ገበያ ሙሉ በሙሉ መቆሙንና በቀን በአማካኝ 30 መንገደኞች ብቻ እየገቡ መሆኑን ገልጸዋል። ይህን ተከትሎም አየር መንገዱ የካርጎ አገልግሎት ላይ ትኩረት በማድረግ የካርጎ ገቢውን እየጨመረና ያሉበትን የዕዳ ክፍያዎች በአግባቡ እየከፈለ መሆኑን ተናግረዋል። የካርጎ አገልግሎቱን በማስፋፋት የአበባና የስጋ ወጪ ንግድ እንዲጨምር አስተዋጽኦ ማድረጉንም ገልጸዋል። ቀድሞ ከነበሩን 12 የጭነት አውሮፕላኖች 10 ትልልቆችና 2 ትንንሾች በተጨማሪ 10 የመንገደኛ አውሮፕላኖች የመንገደኛ መቀመጫ ወንበሮቻቸው አውልቀን ሙሉ በሙሉ ካርጎ አድርገናቸዋል። የተቀሩትም እንደዚሁ መንገደኛ ወንበር ላይ ካርጎ እየጫነን ያለ ነው። እና እሱ በጣም ጥሩ ነው ያለው። እዚህ ላይ መጥቀስ መፈልገው በኢትዮጵያ ኤክስፖርት በኩልም አዲስ ኢመርጅ ያረገ ኦፖርቹኒቲ አለ። እሱ ምንድነው? የኢትዮጵያ ሆርቲካልቸራል ፕሮዳክትስ ኤክስፖርት በተለይ አበባ፣ አትክልትና ፍራፍሬ ጥሩ ኦፖርቹኒቲ ተፈጥሮላቸዋል። ሌላው የስጋ ኤክስፖርት ነው። ረመዳን እንደመሆኑ መጠን ሚድል ኢስት፣ ሳውዲ አረቢያ፣ ዱባይ በጣም ጨምሯል። እሱም ጥሩ እያጓጓዝና ያለ ነው። ይሄ እንግዲህ በኤክስፖርት ላይ በደንብ መታየት አለበት ገንዘቡ። ሌላው የጥገና ስራችንም ጥሩ እየሄደ ነው ያለው። በርከት ያሉ አውሮፕላኖች አምጥተን ከውጭ እየጠገንና ያለ ነው። የሳውዲ አረቢያ፣ የኦማን፣ አሁንም ከፍላይ ዱባይ ጋር እየተነጋገርን ነው። ኢትዮጵያ የአፍሪካ ሀብ የሚለውን ነገር ማጉላትና ሎጂስቲክስ ስርዓቱን ማዘመን ወደብ የለንም ያለ ምርጫ የአየር ካርጓችን ከባቡሩም ከየብሱም ከባህሩም ያልተናነሰ አቅም ያለው ለክሪቲካል ኤሪያስ ችግር ካጋጠመ እንኳን በዛ መጠቀም የሚያስችል አቅም ለኛም ለሌሎችም ስለሚያግዝ ፓራሌል ቢታሰብ ጥሩ ነው። ኮሚቴው በዝርዝር ከተወያየባቸው መካከለም የኢኮኖሚ ጉዳዮች ሲሆኑ የገንዘብ ሚኒስትሩ አቶ አህመድ ሺዴ ኢኮኖሚውን ከኮሮና ወረርሽኝ ጫና ለመከላከል የኢኮኖሚ ምላሽ እቅድ ተዘጋጅቶ ወደ ስራ መገባቱን ጠቁመዋል። በዚህም የሀገሪቱ ማክሮ ኢኮኖሚ ጤናማ ሆኖ እንዲሄድ ለማድረግ የመንግስት ገቢ አቅም እንዲጠናከር እንዲሁም ኩባንያዎችና ሰራተኞቻቸው እንዳይበተኑ የተለያዩ የኢኮኖሚ ማሻሻያዎች መደረጉን ተናግረዋል። በተጨማሪም ከተለያዩ ዓለም አቀፍ የልማት አጋሮች ከ2 ቢሊዮን ዶላር በላይ ገንዘብ የመሰብሰብ ስራ ተሰርቷል ያሉት ሚኒስትሩ አቶ አህመድ ወደ 2.1 ቢሊዮን ዶላር በተለያየ የሞቢላይዜሽን ሂደት ላይ ነው የሚገኘው። ከዚህ ውስጥ ወደ 1 ቢሊዮኑ ኦልሬዲ ወደ ኮሚትመንት ተሸጋግሮ በቅርቡ ወደ ፍሰት የሚገባ ነው የሚሆነው። በተለይ የአይኤምኤፉ በትላንትና ሁለት 411 ሚሊዮን ዶላር ከራፒድ ፋይናንሲንግ ኢንስትሩመንት የኮሮና ለመቋቋም ያስችልን የኢኮኖሚ አቅም ለመፍጠር ቦርዱ አጽድቆ በሚቀጥሉት ሳምንታት ዲስፐርስ ቢሆን ነው የሚሆነው። ከዓለም ባንክም የ750 ሚሊዮን ዶላር ሰፕሊመንተሪ በጀት ሰፖርት እንዲሁም ኢመርጀንሲ በጀት ሰፖርት፣ ይሄ ለውጭ ምንዛሪውም ሲደመር ለመንግስት በጀት ክፍተት ለመሸፈን የሚያስችል ስራ የተሰራ ነው ያለው። ከሌሎች ባይላተራሎች የፈረንሳይ፣ የጀርመን፣ የአውሮፓ ህብረትም እንደዚሁ በበጀት ሰፖርት መልክ ሞቢላይዝ የተደረገ ያለበት ሁኔታ ነው ያለው። ከኢኮኖሚ አንጻር አብዛኛው ነገር ተነስቷል። ኮቪድን አስመልክቶ ወደ 2.2 ቢሊዮን ዶላር ለማምጣት ሰፊ ስራ እየተሰራ ነው። አቅም በፈቀደ መጠን የማክሮ ኢኮኖሚው እንዳይዛባ ወደ ውድቀትና ወደ ጥፋት እንዳይወስድን መንግስት ሰፊ ስራ ይሰራል። ካሽ ከሚሰራው በተጨማሪ በሜዲካል ሰፕላይስ እንደገና በምግብ ከፍተኛ እርዳታ አግኝተናል። በካሽም በካይንድም ያገኘነውን ጨምረን በሀገር ውስጥ የምናደርገው ጥረት ታክሎ ኢኮኖሚው እንዳይወድቅ ጥረት ይደረጋል። የኮሮና ወረርሽኝን ለመከላከል ለሚያስፈልጉ ወጪዎች ቅድሚያ በመስጠት ፋይናንስ ለማድረግ 15 ቢሊዮን ብር የበጀት ሽግሽግ መደረጉን የገለጹት የገንዘብ ሚኒስትሩ አቶ አህመድ የፋይናንስ ዘርፉን ለመታደግም 15 ቢሊዮን ብር ቀደም ብሎ መመደቡን አስታውሰዋል። የዓለም አቀፉ የገንዘብ ተቋም IMF ስራ አስፈጻሚ ቦርድ ለኢትዮጵያ የ411 ሚሊዮን የአሜሪካን ዶላር ድጋፍ አጸደቀ። ኢትዮጵያ የተደረገላት ድጋፍ የኮሮና ቫይረስ ወረርሽኝን ለመከላከልና
የሚያስከትለውን ኢኮኖሚያዊ ተጽዕኖ ለመቋቋም ያስችላታል ብሏል። ተቋሙ በድረገጹ ይፋ እንዳደረገው ድጋፉ የኮሮና ቫይረስ ተጽዕኖ ለመመከት ተቋሙ እየወሰደ ካለው የፈጣን ፋይናንስ ድጋፍ እርምጃ ውስጥ ለኢትዮጵያ የተያዘውን ኮታ 100% የያዘ ነው። የ411 ሚሊዮን የአሜሪካን ዶላር ድጋፉ በኢትዮጵያ እየተስተዋለ ያለውን የምጣኔ ሀብት መቀዛቀስ ተከትሎ ኢኮኖሚው እንዳይጎዳ ለመታደግ ያግዛታል ብሏል። የዓለም አቀፉ የገንዘብ ተቋም IMF ድጋፍን በሚመለከት ጠቅላይ ሚኒስትር አብይ አህመድ በማህበራዊ መገናኛ ገጻቸው ባስተላለፉት መልእክትም ተቋሙ ስላደረገው ድጋፍ አመስግነዋል። የተቋሙ አመራር የኮሮና ቫይረስን ተጽዕኖ በምንመክትበት በዚህ ወቅት ከጎናችን በመቆሙ ምስጋናዬ የላቀ ነው ብለውታል። የተደረገው ድጋፍ ኢትዮጵያ በወቅቱ የሚያስፈልጋትን የገንዘብ መጠን 100% የሸፈነ መሆኑን ጠቅላይ ሚኒስትሩ ጠቁመዋል። IMF እንደ አውሮፓውያን አቆጣጠር ሚያዝያ 13 በ2020 ደሃና ተጋላጭ ለሆኑ ሀገራት የዕዳ ጫና እፎይታ ለመስጠት የወሰነው ውሳኔ ላይም ኢትዮጵያ እንደምትጠቀም አንስቷል። ተቋሙ የኢትዮጵያን ወቅታዊ የኢኮኖሚ ሁኔታ እንደሚከታተልና ማንኛውም ድጋፍ ማድረጉን እንደሚቀጥልም አስታውቋል። የኮሮና ቫይረስ ወረርሽኝን ለመከላከል በመንግስት በቀረበው ጥሪ መሰረት ቡና ላኪዎች የተለያዩ ድጋፎችን እያደረጉ መሆናቸውን ይገልጻሉ። በወረርሽኙ ምክንያትም አብዛኛው የቡና ምርት መዳረሻ ገበያ እንቅስቃሴ ዝግ መሆኑን ተከትሎ የዓለም ቡና ግብይት በቀጣይ ወራት ሊቀዛቀዝ እንደሚችል ስጋታቸውን አስቀምጠዋል። ተጨማሪ መዳረሻ ገበያዎችን በማስፋት የሚፈጠር ክፍተት መድፈን እንደሚገባም የኢትዮጵያ ቴሌቪዥን ያነጋገራቸው ቡና ላኪዎች ገልጸዋል። ወይን ሸደጀኔ ተጨማሪ አለት። ኢትዮጵያ ባለፉት 9 ወራት ከቡና ገቢና ወጪ ንግድ 561 ሚሊዮን ዶላር ገቢ አግኝታለች። በአሁን ወቅት በኢትዮጵያ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ በቡና ኤክስፖርት ዘርፍ ላይ ያሉ ባለሀብቶች የበኩላቸውን አስተዋጽኦ ለማበርከት ጥረት ሲያደርጉ ተስተውሏል። ኢቲቪ ያነጋገራቸው ኤክስፖርተሮች እንደሚሉትም የድጋፍ ተሳትፏቸው ከፌደራል እስከ ቡና አምራች አርሶ አደር ድረስ እንደዘለቀም ይናገራሉ። ዋናው አላማ እንግዲህ ህይወትም የሚቀጥለው ቢዝነስም የሚቀጥለው ህብረተሰቡ ሲኖር ጤናማ ማህበረሰብ ይዞ መቀጠል ሲቻል ነው እና ያ ከሌለ ትልቁ ሎዝ ነው የሚሆነው እና መንግስትም በጠየቀው ድጋፍ መሰረት በኦሮሚያ ክልል በተጠየቅነው መሰረት ወደ 5 ሚሊዮን ብር ድጋፍ እንዲሁም ደግሞ የማረሚያ ቤት ላይም እንደዛው ወደ 1 ሚሊዮን ብር ድጋፍ እንዲሁም እያለ እስከ ወረዳ እስከ ዞን ድረስ ባሉን የተለያዩ የእርሻ ጣቢያዎች ላይ በምንሰራበት የኮሚኒቲ ስራዎች በሙሉ እስካሁን ባላነሰ እስከ 10 ሚሊዮን ብር ድጋፍ አደርጋና የኮሮና ቫይረስ ወረርሽኝ መከሰቱ ቀሪውን የቡና ኤክስፖርት እቅድ ገቢ ለማሳካት ተጽዕኖ ሊፈጥር እንደሚችል ነው ቡና ላኪዎቹ የሚገልጹት። በእርግጥ ኢንተረስቱ እየቀነሰ ነው ያለው። አሁን ሰዎቹ ያላቸውን ስቶክ ነው እየተጠቀሙ ያሉት። ወደፊት ምን ይገጥመናል? ያው እንደ ነዳጅ አይነት ነገር ሀፐን ያረጋል ወይ አያረግም አይዶ ነው መገመት ይከብዳል። አብዛኞቹ ደንበኞች ጥያቄያቸው እስካሁን ባለው ሁኔታ የተሸጠ የቡና ኮንትራክታቸውን ለ3 ወር ለ6 ወር ለአመት አራዝሙልን የሚል ጥያቄ ነው ያለው እንጂ አያንፈልግም ወደሚል አልገቡም። ያ አንድ ጥሩ ጎን ነው። የኮሮና ቫይረስ ወረርሽኝ ተጽዕኖ የዘርፉን ያጥር ጊዜ እቅድ ሳይሆን ወደፊት የገበያውን ሁኔታ ሊያስተጓጉልም እንደሚችልም ይናገራሉ። ቡና አሁን እየተሸጠ ያለው ሁሉም ሰው በቤቱ ነው፣ ሆም ኮንሰምፕሽን ነው እንጂ ካፌዎች ዓለም ላይ ተዘግተዋል። እንደ ስታርባክስ ያሉ እንደ ኔስፕሬሶ ያሉ ኮስታስ የሚባሉ ትልልቅ የቡና ኮንሱም የሚያደርጉ ካፌዎች ኦልሬዲ ተዘግተዋል እና ከተዘጉም ለጥቂት ጊዜ አይደለም፣ ለሁለት ለሶስት ወር ነው ተዘጋ ያለው እና ኢምፓክት አለው። ለዓለም ትልቅ ቡና የሚያቀርቡ አገሮች ወደባቸውን ዘግተዋል። ይሄ ወደብ ከተከፈተ ስቶክ አንድ ያዙትን ዓለም ላይ ሊለቁት ይችላሉና ገበያ ላይ ለጊዜው የኛ ወደብ አልተዘጋም። ማርኬቱም ኢሲክሱም ስላል ተዘጋኛ ጋር ያለው ይሄን አድቫንቴጅ ተጠቅመን ገዢዎቻችንን ፑሽ በማድረግ
ቡና እንዲገዙን ብዙ ጥረት ማድረግ መቻል አለብን። በአሁኑ ወቅት ግን የ2012 በጀት እቅድን ለማሳካት ከፌዴራል መንግስትና በየመዋቅሩ ካሉ ተቆጣጣሪ አካላት ትኩረታቸው በኮሮና ቫይረስ ወረርሽኝ ላይ በመሆኑ ለማዕከላዊ ገበያ የሚቀርበው ቡና እንዲገዛቀዝ አድርጎታልም ይላሉ። ትኩረት አሁን ወደዚህ ወደ ኮቪድ-19 ስለተሰጠ የኢሊጋል ትሬድን የመቆጣጠር ሂደቱ በጣም ክፍተት ስላለ በዛ ክፍተት ውስጥ ቡናውን ወደ አገር ውስጥ ኮንሰምፕሽን የመቀየር ሁኔታዎች በጣም ሰፍቶ ነው ያለው። ለኛም እጅግ እጅግ አዳጋች በመንለው ደረጃ ቅዳችንን የማሟላት ችግር ገጥሞናል። በኢትዮጵያ ባለፉት 9 ወራት ውስጥም ከ1000 ቶን በላይ ቡና በህገወጥ መልኩ ሲዘዋወር መያዙን የኢትዮጵያ ቡናና ሻይ ባለስልጣን መግለጹ የሚታወስ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ዑመር ከቡና ኤክስፖርት ለማግኘት የተያዘውን እቅድ ለማሳካት በትኩረት እየተሰራ መሆኑን ገልጸው በቡና ንግድ ሰንሰለት ውስጥ ህገወጥ ድርጊት ላይ የሚሳተፉ አካላት ላይ የሚወሰደው እርምጃም ተጠናክሮ ይቀጥላል ብለዋል። በዘንድሮ በጀት ዓመትም የግብይት ሰንሰለቱን የማጥራትና የተሻለ የምርት አቅርቦት እንዲኖር እየተሰራ መሆኑን ምክትል ዋና ዳይሬክተሩ ተናግረዋል። የቡና አቅርቦት ፍሰቱን እንዳይቀንስ ለማድረግ ንክክም እንዳይኖር ቡና ቀጥታ ከተመረተበት ወደ ኤክስፖርት መዳረሻ እንዲመጣ ለማድረግ የአርሶ አደር ቡና፣ የአቅራቢ ቡና፣ የአቅራቢ ላኪ ቡና፣ ላኪና አቅራቢ ደግሞ በትስስር ቡናቸውን እንዲያመጡ ለማድረግ እንቅስቃሴ እየተደረገ ነው ማለት ነው። ዋናው ነገር ወደ ውጭ መላኩ ብቻ ሳይሆን የሀገር ውስጥ ያለው ፍሰት ከቀነሰ ውጭ የምንልከው ቡና አይኖርም ማለት ነው። ይሄ እንዳይኖር ግን ቀድመን ነው ስራ የሰራ ነው። ሁለተኛ የሰራ ነው ይሄ ሪፎርምን ተግባራዊ ማድረግ ነው። ይሄንን ስናይ ያለፈው ዓመት አሁን በዚህ 9 ወር ውስጥ 214,000 ቶን ቡና ብቻ ነው የተላከው። በዚህ ዓመት 254,000 ቡና የተላከው ሳይሆን አቅርቦት የቀረበው ማለት ነው። 254,000 ነው አሁን የቀረበው። ይሄ በ18% ጭማሪ አሳይቷል። ከዚህ ውስጥ 68,000 ቶን የሚሆን ቡና በትስስር ነው የመጣው ማለት ነው። ተመልካቾች፣ ለምሽቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። ሰለሞን መረጃዎችን ጫ አመሰግናለሁ። ናቸው መልካም ምሽት።